ጥያቄ በመመለስና እንዲሁም ደግሞ ፎቶዎችን በማንሳት ብቻ በስልካችሁ አሪፍ ገንዘብ የምታገኙበት ምርጥ የኦንላይን ስራ ይዤላችሁ መጥቻለሁ። በተለያየ መንገድ ነው የሚከፍለው። ተከታተሉኝ እስከመጨረሻው። ሰላም ጋይስ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ፎቶ በማንሳት ብቻ ገንዘብ የምታገኙበትን ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። ከዚህ በፊት በዋናው ቻናል ላይ ኦሬዲ አስተዋውቂያችኋለሁ። ዛሬ ደግሞ አብዛኞቻችሁ ስለጠይቃችሁን ኮሜንት ሴክሽን ላይ ለብቻው ቪዲዮ ሰርችበታለሁ። እንዴት እንደምታገኙ፣ እንዴት ብዙ ገንዘብ እንደምታገኙ፣ እንዴት ደግሞ በፍጥነት እንደምትሰሩ ቪዲዮ ተከታተሉና አብረን የምናይ ይሆናል። ፕሌይ ስቶር ላይ ፕሪሚሰ ብላችሁ ሰርች ካረጋችሁ ቴክ ፎቶስ ኤንድ earn money ይላል። ፎቶ በማንሳት earn የምታደርጉበት ምርጥ አፕ ነው ማለት ነው። ስለዚህ አፕሊኬሽኑን ከጫናችሁት በኋላ ኦፕን ትሉታላችሁ። ኦፕን ካላችሁት በኋላ ሬጂስትሬሽን ፔጅ ይመጣላችኋል። እንደምታዩት ሎጊን እና ሳይን አፕ የሚላለ። ስለዚህ ሳይን አፕ የምትለውን ክሊክ በማድረግ ሳይን አፕ ታደርጋላችሁ ማለት ነው። ሁለት ኦፕሽን አላችሁ። አንደኛው በኢሜል ነው፣ አንደኛው ደግሞ በጉግል ሬጂስተር ወይም ደግሞ መመዝገብ ትችላላችሁ ማለት ነው። ፓርትነር ኮድ ካላችሁ ኮዱን እዚህ ጋር አስገብታችሁ አንዳንድ ጥቅሞችን ማግኘት ትችላላችሁ ማለት ነው። ስለዚህ እቺኛውን ኮድ እዚህ ጋር ታስገባላችሁ። ኮሜንት ሴክሽን ላይ ወይም ደግሞ ዲስክሪፕሽን ስር ፓርትነር ኮዱን አስገባላችኋለሁ። እናንተም ደግሞ እንዲሁ ፓርትነር ኮድ ካላችሁ እሱን አስገብታችሁ ሞር ማግኘት ትችላላችሁ ገንዘብ ማለት ነው። ሌተር በኋላ ላይ እንዴት እንደምትሰሩ በግልጽ የምናይ ይሆናል። ሳይን አፕ አድርጉና ጨርሱና ወደ ቀጣይ ፔጅ ያመጣልናል ማለት ነው። ቀጣዩን ፔጅ አብረን ያለን እንደምታዩት እዚህ ጋር ከታች ብዙ አራት ታቦች አሉ። ማርኬት የሚላለ፣ ማይ ታስክ የሚላለ፣ እንዲሁም ደግሞ ፔመንት የሚላለ፣ እንዲሁም ደግሞ አካውንት የሚላለ ማለት ነው። እዚህ አካውንት ላይ የምታገኙት ስለናንተ አካውንት ኢንፎርሜሽን የምታገኙት። ለምሳሌ ሎግ አውት ማድረግ ፈልጉ አባውት ሴክሽን አለው። ኖቲፊኬሽን ኦን ኦር ኦፍ ማድረግ ያለባችሁ። እንዲሁም ደግሞ ኢንቫይት ፍሬንድ ቱ ጆይን ፕሪሚሰ የሚላለ፣ ሰዎች ፕሪሚሰን ጆይን እንዲያደርጉ ሊንክ ፕሮቫይድ ያደርግላችኋል ወይም ደግሞ ሊንክ ይሰጣችኋል ማለት ነው። ስለዚህ እነዚህን ሴክሽኖች እዚህ ላይ ማግኘት ትችላላችሁ። እነዚህን ሊንክ ኮፒ አድርጋችሁ ፔስት አድርጋችሁ ሌላ ሰው በሚመዘገብ ጊዜ እናንተ ተጠቃሚ ትሆናላችሁ ማለት ነው። ፔመንት ሴክሽን ውስጥ እንደምታዩት የሰራችሁትን ገንዘብ ማየት ትችላላችሁ። እንደምታዩት እኔ 3 ሰርቬይ ሰርቼ ፌል አድርጎብኛል ማለት ነው። ይሄ ምንድነው? የተሳሳተ መረጃ ያስገባው ወይም ደግሞ ልክ ያልሆነ መረጃ በማስገባት ምክንያት ፌል አድርገውብኛል ማለት ነው። ስለዚህ እናንተ ገንዘቡን የምታገኙት ሰክሰስ ወይም ደግሞ ትክክል ወይ ደግሞ ጥያቄውን አንብባችሁ ሰርታችሁ ወይም ደግሞ የሚጠይቃችሁን ፎቶ አንስታችሁ ሰሚት ስታደርጉ ነው ማለት ነው። እንዲሁም ደግሞ ማይ ታስክስ የሚለው ስር ከገባችሁ ደግሞ ወደፊት ማርክ ያረጋችሁት በኋላ አሳያችኋለሁ። ማይ ታስክስ የሚለው ውስጥ ገብቼ ሳሳያችሁ እንደምታዩት ቱዱ ሊስት የሚላለ። ቱዱ ሊስት ምንድነው? ወደፊት አረጋችኋለሁ ብዬ ማርክ ያረኳቸው ታስኮች ናቸው። እንዲሁም ደግሞ ኮምፕሊት ውስጥ ከገባው ደግሞ እንደምታዩት እነዚህን አፕሩቭ የተደረጉልኝ ኦንላይን የሰሯቸው ወይ ደግሞ ኦንላይን ፐርፎርም ያረኳቸው ሰርቬይ ናቸው ማለት ነው። እንደምታዩት 30 ሳንቲም 30 ሳንቲም እዚህ ጋር 90 ሳንቲም ከፍሎኛል። እንደምታዩት ብር 50 የከፈለኝም ቦታ አለ ማለት ነው። ስለዚህ አንድ ታስክ ፐርፎርም አድርጋችሁ ሲጨርሱ እነዚህ አይነት ፔመንቶች ታገኛላችሁ። እንዲሁም ደግሞ ማርኬት ላይ ከገባችሁ ደግሞ እንደምታዩት ሰርቬይ የሚላለ ከላይ ሎኬት የሚላለ ኤክስፕሎር የሚላለ ማለት ነው። ስለዚህ እዚህ ውስጥ ገብታችሁ ነው ስራውን የምትሰሩት ማለት ነው። አንዳንድ ጊዜ እንደምታዩት ሰርቬይ ላይ አሁን ሁለት ስራ አለ። አንደኛው 90 ሳንቲም ያስከፍላል፣ አንደኛው ደግሞ 1 ብር ያስከፍላል ማለት ነው። 1 ብር ይከፍላችኋል ማለት ነው። ስለዚህ አሁን እዚቹ በ3 ደቂቃ በ4 ደቂቃ ውስጥ ብር ከ90 መስራት ትችላላችሁ። ሎኬት ካልነው ደግሞ እንደምታዩት እዚህ ጋር ምንም ታስክ የለም። ስለዚህ ስልካችሁን ከአንድ ቀን በኋላ ወይም ደግሞ ከ24 ሰዓት ከ12 ሰዓት በኋላ እየከፈታችሁ ወደ ታች ሳብስት አድርጉት፣ ሪፍሬሽ ያደርጋል። አዲስ የሚሰራ ስራ ካለ እዚህ ላይ ማግኘት ትችላላችሁ ማለት ነው። ኤክስፕሎር የሚለው ውስጥም ተጨማሪ ታስኮችን ወይም ደግሞ ተጨማሪ ጥያቄ መጠየቅ ወይም የምትመልሱትን ጥያቄ እዚህ ጋር ማግኘት ትችላላችሁ ማለት ነው። እንደምታዩት ሰርቬይ ላይ ገብቼ ፋይናንስ ኢንስቲትዩት የሚለውን ክሊክ አደርጋለሁ። ሴቭ ፎር ሌተር ካልኩት እንደምታዩት ሴቭ እለዋለሁ። እንደምታዩት ባክ ብዬ ደግሞ አሳያችኋለሁ። በኋላ ላይ መስራት ከፈለጋችሁ ታስኩን ሴቭ ማድረግ ትችላላችሁ ማለት ነው። ነገር ግን ታስኩ ከ58 ደቂቃ በኋላ ኤክስፓየር ያደርጋል። በመቀጠል ማይ ታስኩስ ገብቼ ቱዱ የሚለው ውስጥ በመጋባበት ጊዜ እንደምታዩት አሁን ማርክ ያረኩት እዚህ ጋር ይመጣል ማለት ነው። ስለዚህ ይሄ ታስክ ላይ ያልቅ 59 ደቂቃ ነው የቀረው። ስለዚህ ቶሎ ብላችሁ ከፍታችሁ መስራት ትችላላችሁ ማለት ነው። እንደምታዩት answer a few question about how you bank and pay for everyday good ይላል። ስለዚህ በጣም ቀላል ጥያቄዎች ናቸው። ነገር ግን አንዳንድ ጊዜ ምን ማድረግ አለባችሁ? ፎቶ ማንሳት ይጠበቅባችኋል ማለት ነው። አሁን typical for every አሁን እዚህ ጋር እንደምታዩት ግሮሰሪ ስትገዙ ምናምን ምን አይነት ግብይት ወይም ፔመንት ሜተድ ነው የምትጠቀሙት ይላል። ስለዚህ አብዛኛውን ጊዜ የምንጠቀመው ካሽ ነው።
how often do you make purchase using cash ይላል። ስለዚህ ዴሊ ነው ማድረገው። ስለዚህ ጥያቄ ምንም ፋስት ፎርዋርድ አደርጋለሁ ያነበው በስነ ስርዓት አንብባችሁ ከሰራችሁ ምንም የምትሳሳቱት ጥያቄ አይኖርም ማለት ነው። እንደምታዩት ኔቨር ላለው ያነበባችሁ ብቻ መስራት ነው ማለት ነው። እንደምታዩት ከጨረሳችሁ በኋላ ሰሚት በምትሉበት ጊዜ ወይም ጥያቄው መልሳችሁ ከጨረሳችሁ በኋላ አንድ ደቂቃ ማይፈጅም ባይዘው ሰሚት ስትሉት እንደምታዩት አር ዩ ሹር ምናምን ይመጣል። በመቀጠል ኦኬ ትሉታላችሁ ማለት ነው። እንደምታዩት ኦኬ ካላችሁት በኋላ እዚህ ጋር አፕሎዲንግ ይላል። መልሳችሁን አፕሎድ ያደርጋል። ቼክ ከተደረገ በኋላ ምን ይላል? ኮምፕሊትድ ውስጥ ስገባ እንደምታዩት ኮምፕሊትድ ውስጥ ኦኬ እዚህ ጋር አፕሩቭ ስላልተደረገ አንደር ሪቪው ይላል ማለት ነው። ስለዚህ ሪቪው ከተደረገ በኋላ ትክክለኛ መልስ ከመለሳችሁ 1 ብር ከ90 ሳንቲም ይሰጣችኋል ማለት ነው። እንዲሁም ደግሞ እቺንም መስራት ትችላላችሁ። ማርኬት ውስጥ ገብታችሁ ደግሞ ሰርቪ ውስጥ ሪፍሬሽ እያረጋችሁ አዲስ ታስክ ካለ መፈለጋችሁን እንዳትረሱ ማለት ነው። እንደምታውቁት እኔ እስካሁን የሰራሁትን ፔመንት አሳያችኋለሁ። 7 ብር ከ80 ሰርቻለሁ። ካሽ አውት ማድረግ ከፈለጋችሁ እንደምታውቁት ካሽ አውት ማድረግ ትችላላችሁ ማለት ነው። እንደምታውቁት ካሽ አውት የሚለውን አንድ ጊዜ ክሊክ አደርጋለሁ። በሞባይል መላክ ትችላላችሁ። ደግሞ ኮይን ቤዝ የሚል ኦፕሽን አለ። ኮይን ቤዙን ደግሞ የምትጠቀሙ ከሆነ ሚኒመም ካሽ አውቱ 400 ብር ነው ማለት ነው። ሞባይል ቶፕ አፑን የምትጠቀሙ ደግሞ ከሆነ 160 ብር መድረስ አለበት ማለት ነው። እንዲሁም ደግሞ ሞባይል ቶፕ አፕ እንደምታውቁት እዚህ ጋር 160 ብር መድረስ አለበት። ኮይን ቤዝ የምትጠቀሙ ከሆነ ደግሞ 400 ብር መድረስ አለበት ማለት ነው። ስለዚህ በዚህ መንገድ በቀላሉ ኦንላይን መስራት ትችላላችሁ። ሞር መስራት ከፈለጋችሁ ደግሞ አካውንት ሚለው ውስጥ ገብታችሁ ኢንቫይት ፍሬንድስ ቱ ጆይን ፕሪሚሰ የሚለውን ክሊክ በማድረግ ሰዎች የእናንተን ሊንክ ተጠቅመው ጆይን በሚያደርጉበት ጊዜ አንድ ጆይን ላደረገው ሰውዬ ሁለት ደግሞ ለእናንተም ጠቀሜታ ወይም ደግሞ ትንሽዬ ያስብላችኋል ማለት ነው። ስለዚህ ይሄንን ቪዲዮ ካያችሁ በኋላ ጆይን ለማድረግ ካሰባችሁ ሊንኩን መጠቀም እንዳረሱ ከእናንተ ምንም የሚቀንሰው ነገር የለም። ሁለታችንም ተጠቃሚ ነው የምንሆነው ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ቱቶሪያሉን የምትሆኑት በእርግጠኝነት ይሄ አፕሊኬሽን የሞባይል ካርድ ይሞላላችኋል። ኮይን ቤዝ ላይ ደግሞ ማስቀመጥ ትችላላችሁ። በሳሴ ቴክ ቲፖችን በየሳምንቱ በየሁለት ቀኑ ልዩነት አፕሎድ ይደረጋል። ከተመቻችሁ ላይክ፣ ጥያቄ ካላችሁ ደግሞ ኮሜንት ሴክሽን ላይ መጻፍ እንዳትረሱ። ለአሁኑ ቻው።